በቃ ቤት ራሱ አይቀመጥም ነበረ። ሁሌ ቀንም እኔ ነኝ ሌሊትም እኔ ነኝ የማድረው ነበር የሚለው። ሁል ጊዜ እኔ ነኝ እኔ ነኝ፣ እናንተ ምን ታደርጋላችሁ፣ እኔ ነኝ መጠበቃት ሂዱ እያለ ያው ቆሞላት ነበር። አስታማሚዋ ነበር። በቃ ትንሽ ደቂቃዎች በኋላ ሰዓት ባልሞላ ጊዜ ውስጥ ግን ነገሮች ሁሉ ተቀያየሩ። በስንት አራት ፖሊስ ጣቢያ ነው ምናምን ተፈልጓል። እናንተ የምትሉን እራሳችሁ የምታደርጉትን አድርጉ። በቃ ኢትዮጵያ ሕዝብ ይሄ ልጅ አይቶ ልጅ ነው፣ ሕፃን ልጅ ነው፣ እንደ ወጣን የቀረው የእናታችን ሀዘን ይበቃ ነው። ከእናንተ መሀል የመጀመሪያ ልጅ ማን ነው? ሌሎች ወደ ውጭ ቢሆኑም እዚህ አዲስ አበባ አድጌ አግብቼ የወለድኩት እኔ ነኝ። ከእናንተ መሀል እንግዲህ አድል አብዱ አንዱ ቤተሰብ የቤተሰብ አባል ነው እና እሱስ ምንድን ነው የሚሰራው? አሁን በቅርብ የወንድሙን የመኪና እቃ መለዋወጫ ያለ ወደ ቄራ አካባቢ እሱን መስራት ጀምሮ ነበረ። አሁን ይችን አመት ማለት ነው 2014 እዛ እየሰራ ነው። እዛ ሰራ ነበር። በመሀል እንግዲህ እናታችሁ ህመም እንደገጠማቸው ሰምተናል። እና ምንድን ነበር የሚያማቸው? የህመማቸው ሁኔታ ምንድን ነው? ብዙ ነው የእናቴ ህመም። ያው ስኳር አለባት፣ ኩላሊት፣ ልብ፣ ደም ሁሉም ተደራርቦባት ነበር። ያው ቤልጂንግም ትከታተል ነበር። ከቤልጂንግ ደግሞ ጳውሎስ ክትትል ነበራት። ያው እዛ ጳውሎስ ነበር ስትታከም የነበረችው። መቼ ነው የጀመራቸው ህመማቸው? ቆይተዋል ወደ 18 ዓመት ከሷ ጋር ሆኗል። ይህን ያህል አመት እንግዲህ በህመም ላይ ሲቆዩ ተንከባካቢ ረዳት ያስፈልጋቸዋል ብዬ አምናለሁኝ። እና እንዴት ነበር የምትንከባከቧቸው እናንተ? በቃ እኛ ነን። እኔም ከቤት ታመመች ስባል እየሮጥኩ ይሄዳለሁ። አዲልም አለ፣ እኔ ልጅም አለ። በቃ እንደዛ እያደረግን መቼስ እየተሯሯጥን አባቴም አለ። ያው ህክምና እንደርሳታለን እንመልሳታለን። እንደዚህ አይነት ሁኔታ ላይ ነው የነበር ነው። የአድል አስተዋጽኦ እንግዲህ ከልጆቹ መሀል በተለየ መንገድ እንደሚታይ ብዙ ጊዜ አንዳንድ መረጃዎችን ሰምቻለን። እንዴት ነበር የእሱ አስተዋጽኦ እናቱን በማስታመም? በቃ ቤት ራሱ አይቀመጥም ነበረ። ሁሌ ቀንም እኔ ነኝ ሌሊትም እኔ ነኝ የማድረው ነበር የሚለው። ሁል ጊዜ እኔ ነኝ እኔ ነኝ፣ እናንተ ምን ታደርጋላችሁ፣ እኔ ነኝ መጠበቃት ሂዱ እያለ ያው ቆሞላት ነበር። አስታማሚዋ ነበር። ወደ ጳውሎስ ሆስፒታል ነበረ ከዛ በኋላ የሄዳችሁት ወደ መጨረሻው አካባቢ ና መቼ ነበር የሄዳችሁት ወደ ጳውሎስ ሆስፒታል እንዲገቡ የተደረገው? እናታችሁስ እንዴት ነበረ? እሱ በድንገተኛ ነበር የገባችው ከ15 ቀን በፊት ማለት ነው። ከሶስት ቀን በኋላ ደግሞ ያው ወደ አይሲ ውስጥ ትገባለች ብለውን ወደዛ አስገብተዋት ነበረ። ያው እየተከታተልን ነበር ሁሉም ነገር። ምን የተለየ ለውጥ አይታችሁ ነበር በዛ ወቅት ወደ ጳውሎስ ሆስፒታል እንዲሄዱ ያደረጋችሁት? እኛ በድንገተኛ መጀመሪያ እንትን ነው የገባችው፣ በክትትሏ ነው የገባችው እንጂ አሟት አልነበረም። በክትትሏ ነበረ፣ ወንድሜ ነበረ። አይ ትንሽ እንትን አለ ብለው ደግሞ ድንገተኛ አስገቧት ማለት ነው። ከዛ ሶስት ቀን ድንገተኛ ካደረች በኋላ ደግሞ ወደ ላይ ወደ አራተኛ ፎቅ ነበረ የገባችው። ከዛ ልቧ ትንሽ ችግር አለበት፣ መጀመሪያ በመተንፈሻ ነበረ ልቧ ችግር አለ ደግሞ ብሎ የቱቦውን አደረጉላት። እየተከታተልን ነበረ መቼም እስከ መጨረሻ ድረስ ማለት ነው። በዛ ወቅት ምንድን ነበር የተፈጠረው ከአዲል ጋር በተገናኘ? በተለይ አዲል ጋር እህቴ መታ ነበረ ከውጭ ሮብ ጠዋት። ያው እሱ ቤት ነበረ የሚያድረው ማንም የሚያድር ስላልነበረ ጠዋት ወደ ጳውሎስ ከእሷ ጋር ከዋለ በኋላ ደግሞ ማንም ሰው ስለሌለ ወደ እኔ መጣች። እሷ አዳሯን ማለት ነው አዲልና
ታናሽ እህቴ እኔ ቤት አድረን ጠዋት ላይ ደግሞ ወደ እናታችን ለመሄድ ተዘጋጃጀን። ከተዘጋጃጀን በኋላ አስነሳሁት። አዲል ና እንሂድ ከኛ ጋር ስለው አይ ከሰዓት ነው የምመጣው አለ። በቃ በተኛበት ተነው እኛ ጳውሎስ ሄድን። ያው መንገዱ የተዘጋጋ ስለሆነ ከረፋዱ ነበረ የደረስነው ማለት ነው። ገባን፣ አየናት። ያው እንደ በፊቷ ናት ያለችው። ያው መውጣት ስላለበት አይሲ ውስጥ ስለሆንኩ ብዙ ቁጭ ስለማትል ተመልሰን በረንዳ ላይ ነበረ ቁጭ ያልነው ማለት ነው። በቃ ትንሽ ደቂቃዎች በኋላ ሰዓት ባልሞላ ጊዜ ውስጥ ግን ነገሮች ሁሉ ተቀያየ። ከዛ አዲል ወዴት ነበር የሄደው? ከዛ በኋላ አዲል ወደኛ ነበረ አዳሩን እየመጣ የነበረው። ያው ስታርፍ በቃ ተመለስ አሉት፣ የኔ ልጅና አባቴ ማለት ነው። እነሱ እንደሚነግሩ ተመለስ አሉት። እኛ ጀናዛውን ይዘን ያው ወደ ቤት ተመለስን ማለት ነው። ካሁን ይመጣል፣ ካሁን ይመጣል። እኛ በቃ ቀጥታ ወደ ሀዘናችን ነበረ እንትን ያለው ያመራ ነው። ከዛ ሀዘን ቦታ ላይ ሆናችሁ ግን እሱን እየጠበቃችሁ? ሌሊቱን ይመጣል፣ ሌሊት አልመጣም። ስልክ አልደውላችሁ? በወቅቱ ምንም አይሰራም ነበረ። ጥሪ ያስቀምጡ ነበር የሚለው ስልኩ ማለት ነው። ሁላችንም እንሞክራለን በመሀል። መጀመሪያ ግን ወደ እናንተ መንገድ ላይ እየመጣ እያለ ወይም ወደ ቤት ተመለስኛ ልንመጣ ነው ስትሉት በምን መንገድ ነበር እየመጣ የነበረው? ልጅን የነገረን ከካሳንችስ ነበር እየመጣ የነበረው ነው ያለን። ከእሱ ጋር ነበር የተደዋወሉት ማለት ነው። ከዛ ደግሞ ተመልሶ ልክ 10 ሰዓት ራይዱ ላይ ደውለንለት ነበረ። በራይድ ነበር እየመጣ የነበረው። ስንደውልለት እሱ ደግሞ ምንድን ነው ያለን? ልክ 10 ሰዓት ላይ ጳውሎስ ደረስን። ከዛ አዙረህ መልሰኝ አለው። አዙሮ መለሰው። ተመለስ ስላላችሁት እያዞር እየመለሰው ነበረ። መጀመሪያ ኢንፎርሜሽኑ ሲሰጥ ቃሊቲ 11 ሰዓት ላይ ጠየዋለሁኝ አለ። እንደገና ሁለተኛ ሶስተኛ ሲደውሉለት ደግሞ አድርሰኝ አለኝና እስከ ዩኑስ አደባባይ ማለት ነው። እና እያናገራችሁት ሙኒር የሚባል ልጅ እያናገረው ነበረ። ልክ ከአደባባይ ጋር ወርዶ ከፍሎኝ ወረደ። ወደ ባጃጅ እየተሰናበተኝ ቻው ብሎኝ ነው ወረደው አለ። ከባጃጁ ይሳፈር አይሳፈር ግን ምንም የምናውቀው ታሪክ የለም። በዛ ወቅት ግን ተመለስ ስትሉት የእናቱን ማረፍ ሰምቶ ነበር? እኔ እንጃ፣ እኔ አላውቅም። እሱ አላውቅም። ስልክስ ወንድማችሁ ነበር አይደል ያናገረው? ልጅ ያቺ ልጅ ለኔ ትልቁ ልጅ ነበር። እና የእናታችሁን መሞት አልነገረውም ነበር? በወቅቱ ሰምቷል ነው እያለ ያለው ማለት ነው። ግን ባለ ራይዱን ስንጠይቀው ደግሞ ደህና ነበረ ነው ያለን። ወደ ፖሊስ አላመለከታችሁም? ከዛ በኋላ አመልክተናል ማለት ከእናቴ ጀናዛ ሽኝት በኋላ በቃ ሁሉም የሰራው ስራ የሰፈር ሰውም ጎረቤትም የአንዳንዱ ልቅሶ ላይ የነበረ ሰውም ሲያግዘን የነበረው ይህንን ነው። እና የፖሊሶች ምላሽ ምን ነበረ? ምን ክትትል አደረጉለት? እኔ እንጃ። እሱ ሁሉ እኔ ያው ሀዘን ላይ ስለነበርኩ ምንም ዋቀው ታሪክ የለም። ይሄ እየተደረገ ነው፣ ይሄ እየተደረገ ነው አባላለሁኝ። ስንት 4 ፖሊስ ጣቢያ ነው ምናምን ተፈልጓል። አሁን ምን ያህል ቀን ሆኖ ማለት ነው? 3 ቀን ሆኖ ማለት ነው። ይህንን ቀረጻ እስከምናካሄድበት እስከ ቅዳሜ ድረስ ማለት ነው። በዛ ወቅት ምን አይነት ልብስ ነበር ለብሶ የወጣው ከቤት? ምናልባት ሁኔታውን ለማጣራት ሞክራችሁ ከነበረ? ያው እኔ ጋር ነበር ያደረው ብያለሁ። ሙሉ ነጭ ከና አላባሹ ደግሞ ሹራብ ሆኖ ኮፍያ ያለው ነበር ያደረገው። ከዛን አንዳንዴ ሰራተኛ ለች ቤት ውስጥ መጥቶ ልብሱን ጂንስ ቀይሯል ትለናለች፣ አንዳንዴ ደግሞ አይ አልመጣም ትለናለች። እና ግራ ገብቶናል፣ አላውቅም። እድሜው ምን ያህል ነው? አሁን ወደ 19። መልካም እንግዲህ
አባታችሁ ግን አሁን በምን አይነት ሁኔታ ላይ ነው የሚገኙት? ግራ ገብቶታል። የሚናገረው የሚሰራው ሁሉ ግራ ገብቶላታል። አላህ ሰጥቶም ማለት ነው። እኛን ነው እንደውም የሚያጽናናን፣ ዘመድ ሁሉ እኛን ነው እያጽናናን ያለ። ያው እንግዲህ እንደነገርሽኝ አንቺ ነሽ የቤተሰቡ ትልቋ ልጅ እና ከአንቺ ብዙ ኃላፊነት ይጠበቃል ብዬ አስባለሁኝ። በተለይ ቤተሰቡን ከማረጋጋት አኳያ አባታችሁንም በጤንነት እንዲቆዩ ከመጠበቅ አኳያ የመጀመሪያ አንቺ ደህንነትና የአንቺ መረጋጋት ትልቅ ዋጋ አለው ብዬ አስባለሁኝ። ስለዚህ ቅድሚያ እናንተ ከሀዘናችሁም ተጽናንታችሁ እንደ ፈጣሪ ፈቃድ ደግሞ ወንድማችሁን መፈለግና ተስፋ ማድረጉ ትልቅ ነገር ነው ብለን እናምናለን እንደ ዩሃ ሚዲያ። ስለዚህ በዚህ አይነት መንገድ ብትቆዩ፣ በተስፋ ወንድማችሁ እንደሚገኝም በማሰብ ብትቆዩ መልካም ነው እንላለን። በመጨረሻ ልታስተላልፊው የምትፈልጊው መልእክት ካለ እድሉን ልስጥሽ። እናንተ የምትሉን ራሳችሁ የምታደርጉትን አድርጉ። በቃ ኢትዮጵያ ሕዝብ ይሄ ልጅ አይቶ ልጅ ነው፣ ሕፃን ልጅ ነው፣ እንደ ወጣን የቀረው የእናታችን ሀዘን ይበቃ ነው። በቃ እዚህ ቦታ አለ ብለው እንዲጠቁሙ ፈልገው። መልካም። እናንተና ቤተሰቡ የምትገኙበትን ስልክ ቁጥር ለተመልካቾቻችን ንገሪያቸው። የኔ ነኢማ አብዱ እባላለሁ። 0900615782 ነው። የአባቴ ደግሞ አብዱ ኢብራሂም ይባላል። 0911128850 ከአንቺና ከአባትሽ ስልክ ቁጥር ውጭ ሌላ ምናልባት እንዳማራጭም ተመልካቾች እንዲይዙ የምትፈልጊው ስልክ ካለ ንገሪያቸው። እሺ፣ የወንድሜ ሚስት ናት፣ ራህዋ ትባላለች። 0966805734 የልጄ ሙኒር አብደላ 0900029745 መልካም። እንግዲህ ወንድማችሁም ተገኝቶ እናንተም ከሀዘናችሁ ተጽናንታችሁ ወደ ቀደመ ሰላማችሁ እንድትመለሱ የእኛ ምኞታችን ነው።